how you doing? I'm Rowena. በሰላም በደስታ በጤና መጣችላለሁ እንግዲህ ዛሬ እንደዚህ ሽር ብትን ነብይ እንደመጣ ላደረገችኝ ሃፊ ዲዛይን በጣም እናመሰግናለን በጣም ነው የወደድኩት በጣም ማለት ነው ሲጀመር በጣም ለአሁን ላለበት ራሱ አንደኛ ዛሬ እንግዲህ ላውራችሁ የፈለኩት በጣም ብዙ ምንሳሳታቸው ፊታችን ላይ የምናደርጋቸው የሚጠቅመን ይመስል ግን በጣም የሚጎዳ ነገሮች ነው ልነግራችሁ የመጣሁት ማለት ነው እንግዲህ የመጀመሪያው ሎሚ በፍጹም ፊታችሁ ላይ እንዳታስቀምጡ በጣም መጥፎ ነው ለምንድን ነው ፊታችን በጣም ሴንሲቲቭ እንዲሆን ነው የሚያደርገው ኢሪቴት ስለሚያደርገው ፊታችን ለፀሐይ ለብርድ ለምንም ነገር ቶሎ እንዲቆጣ ነው የሚያደርገው ስለዚህ ስለሚያሳሳ ሎሚ በፍጹም ፊታችሁ ላይ እንዳታደርጉ የመጀመሪያው ነገር እንዳታደርጉት ማለት ነው ሁለተኛው ደግሞ በብዛትኛ ሴቶችም ወንዶችም ፀጉር ቤት ከሄድን በኋላ ስፕሬይ ይነፋልናል ሄር ስፕሬይ ይሄ ሄር ስፕሬይ በውስጡ አልኮል አለው አልኮል ፊታችንን ቆዳችንን ከነካው ፊታችን ላይ ያለው ሞይስቸር ያደርቅብናል ይወስድብናል ማለት ነው ፊታችን ደግሞ ሞይስቸር ካላደረግን ፊታችን ቶሎ ነው የሚሸበሸበው ቶሎ ይቆጣል ለፀሐይ ምናምን ነገር ብዙ ኢፌክት ይዘውልን ይመጣል ስለዚህ ሄር ስፕሬይ በቻላችሁት አቅም ፊታችሁ እንዳይነካ ተጠንቀቁ ፀጉር ቤት ስትጠቀሙ ማለት ነው ሶስተኛው የሚሆነው ደግሞ ምንድነው የጥርስ ሳሙና ነው የጥርስ ሳሙና ኮልጌቶች ሲግናሎች ምናምን ጉራችን ወጥቶብን ጉራችንን ካረግናት በኋላ ሳሌጋ ባለ በብዛት እንግዲህ እኔም ስለማደርገው የነበረው ነውና ይሄ ለጥርስ የተሰጠ ሳሙና ፊታችን ላይ በፍጹም አታርጉ ምክንያቱም ይሄኛው ልክ እንዳልኳችሁ ነው እንደ ሄር ስፕሬው ነው ፊታችን ያን ያህል ነው የሚቆደው መጀመሪያ ላይ ሊያደርቅልን ይመስለናል ፊታችን ግን ከሌላው ቆዳችን ሴንሲቲቭ ነው ስስ ነው ስለዚህ በጣም ጥንቃቄ ማድረግ ይኖርብናል ውስጡ ያሉት ኬሚካሎች ቆዳችን በጣም ነው የሚጎዱት ስለዚህ በፍጹም የጥርስ ሳሙናዎች ፊታችሁ ላይ አትጠቀሙ ባይ ነው እንግዲህ አራተኛው ደግሞ በብዛትኛ ሀገር አለመድንም ኤክስፓየሪ ዴት ማየት የብዙ እቃዎች ላይ ዝም ብለን ያገኘነው ነው ስለምንመጣው ግን ከምንም ነገር በላይ ኤክስፓየሪ ዴቱ ያለፈ እቃ መጠቀም ስፔሻሊ ለፊታችን በጣም የሚጎዳው በጣም ማለት ነው አሁን ለምሳሌ ሰንስክሪኖችን ስንጠቀም ኤክስፓየሪ ዴቶቹ ኢቭን ሊደርስ በጣም ትንሽ ጊዜ የቀረ ከሆነ እኔ ልምከራችሁ አትግዙ ፊታችን ላይ እነዛ ውስጥ የነበረው ፊታችንን እንዲከላከል ከፀሐይ የነበረው ኬሚካል እንኳን እኛ ሊጠቅመን ይቅርና ጭራሽ ነው የሚጎዳን ስለዚህ እባካችሁ ኤክስፓየሪ ዴት ያያችሁ ተጠቀሙ ማለት ነው እንግዲህ አራተኛው ይሄ ነው አምስተኛው ደግሞ ምንድነው የገላ ሎሽኖችን ፊታችን ላይ መጠቀም እቤት ድሮ ህፃን እያለን ትዝ ካላችሁ ወደ ትምህርት ቤት ስንሄድ እናቶቻችን አምጥተው ልቅልቅ ነው የሚያደርጉን አይደለ ግን ከዛ በኋላ አቧራ ይዞብን ምናምን ነገር ነው የሚመጣው ስለዚህ የገላችንን ለገላ ነው የፊታችንን ለፊታችን ነው መለየት መቻል አለብን ምክንያቱም ለገላችን ተብሎ የሚሰራው ሎሽኖች ወይ ክሬሞች ለቆዳው ውፍረት አንጻር አይተው ነው የሚሰሩት የፊታችን ደግሞ እንዳልኳችሁ ከሌላው በጣም ስለሚሳሳ እዚህ ላይ በጣም መጠንቀቅ ይኖርባችኋል ማለት ነው ስድስተኛ እንግዲህ ይሄኛው ደግሞ ቤኪንግ ሶዳ ወይ ፊታችን ላይ እንጠቀማለን ብጉር በጣም ያስቸገረ ሰዎች ቤኪንግ ሶዳ ስንጠቀም ለውጥ ታገኙበታላችሁ አልዋሽም የሚገርም ለውጥ ይገኛል መጀመሪያ አካባቢ ነገር ግን ትንሽ እየቆየን ስንጠቀም በጣም እየደጋገምን ስንሄድ ፊታችን ላይ ያለው ፒኤች ቫልዩ ማለት ያ ነገር አሲዲቲ እንዴት ነው ቤዚሲቲ እንዴት ነው ኒውትራል ነው ወይ የሚለው ነው ስለዚህ ይሄ ቤኪንግ ሶዳ የምንለው አልካላይ ስለሆነ ፒኤች ቫልዩ ያበላሽብናል ይሄ ተበላሸ ማለት ደግሞ የፊት ፒግመንታችን ወይም የፊት ቆዳ ከለራችን ኢቭን ይቀይራል ሊያነጣን ይችላል ቀይ ሆነን የመጣን ይመስለናል ግን በዚህ ቀይ መሆን ውበት አድርገው የሚያስቡ ሰዎች አሉ ግን ይሄኛው የባሰ ፊታችን እየሳሳ ነው የሚያመጣው ስለዚህ ቤኪንግ ሶዳ ፍጹም እንዳትጠቀሙ ፊታችሁ ላይ ማለት ነው ሰባተኛው ደግሞ ምንድነው ባርሶፖችን መጠቀም ባርሶፕ ማለት እንግዲህ ኖርማል ከሱቅ ሄደን የምንገዛቸው ሳሙናዎች ለገላ ተብሎ የሚሸጡ ለልብስ ተብሎ የሚሸጡ ሳሙናዎች ባርሶፕ እንላለን እነዚህ ደግሞ ለፊት ተብሎ የተሰሩ አይደለም ስለዚህ ፊታችን ላይ ከተጠቀምናቸው የፊታችን ሞይስቸርን ጥብ አድርጎ ነው የሚያወጣው ልክ እንደዛ ሲሆን ደግሞ ቆዳችን ምን ብሎ ያስባል ኦኬ ሙሉ የፊቴ ወዝ ስለሌላ በደንብ ማመንጨት አለብኝ ብሎ ያስብና ግን በጣም ሲያመነጭ ፊታችን በሳሙና ከተጠቀምን ወዝ ነው አይደል የሚሆንብን ከትንሽ ደቂቃ በኋላ ለዚህ ነው የሚሆንብን ስለዚህ ምንድነው መሆን ያለበት
በኖርማል አሁን ለሴራቪ ብዙ አይነት የመጡ ብራንዶች አሉ ያው እናንተ የሚመቻችሁ ማለት ነው ክሊንሰሮች የተለያዩ ስላሉ እነሱን መጠቀም it's better ብዬ ነው መመክራችሁ ባርሶት በጣም መጥፎ ነገር ስለሆነ ማለት ነው እንግዲህ ፊታችን ላይ ማድረግ የሌለብን እነዚህና በጣም ብዙ ነገሮች በጣም ብዙ ናቸው ግን በብዛት ከምንጠቀምባቸው ውስጥ እኔ ካረኩት ስህተት ውስጥ እናንተ እንዳደጉት ብዬ ነው እነዚህ መልጭ ያመጣውላችሁ እንግዲህ ከዚህ ቪዲዮ ብዙ ነገር በጣም ብዙ ነገር አግኝታችኋል ብዬ አስባለሁ አንዳንዴ ኮለታፕ ፋርማሲ ይቅርታ እሱ እና ደግሞ እናንተ ይሄ መሆን ያለበት የምትሉትን ኮሜንት ላይ አድርጉልኝ ያው እኔም እናንተ ከኔ ስለሆነ ምንም አማራ እሱ ላይ ጻፉልኝ ሰብስክራይብ አድርጉልኝ ላይክ አድርጉልኝ ኮሜንት አድርጉልኝ እና የደወሉ ምልክቱን ተጫኑልኝ ግን እስከዛው ተናገራችሁ ባይ ሰብስክራይብ ላይክ ሼር ማድረግ እንዳይዘነጋ ሰብስክራይብ ማድረግ የፍቅር ቋንቋ ነውና ፍቅራችሁን ይግለጹልን በሌላ ቪዲዮ እስከምንገናኝ ቸር እንሰንብት